ሰላም ሰላም፣ የተወደዳችሁና የተከበራችሁ ሳሚ ቪዥን ስቶፕ ቻናል ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩ ዛሬ ወደ እናንተ አጠራለች መልእክት ይዤላችሁ መጥቻ ያለው ከሁሉም ነገር ለሰው ልጅ ሰላም ይበልጣልና ሰላምን ፈጣሪ አብዝቶ ይስጣችሁ እያልኩ ዛሬ በየዓለም የምንሰማቸው ዘግናኝ የሆነ ታሪኮች በጣም የሚዘገንኑ ለመስማትም ለማየትም የሚከብዱ በጣም አሳዛኝ ክስተቶችን እያየን ባለንበት ሰዓት ላይ እንገኛለን። ስለዚህ መላ የእስልምና እምነት ተከታዮች፣ መላ የክርስትና እምነት ተከታዮች በየሃይማኖታችሁ ወዲህ ፈጣሪ የምንጮህበት ሰዓት ላይ እንገኛለን እና ዛሬ ወደ እናንተ ለማስተላለፍ የምፈልገው አንድ መልእክት አለችኝ። እሱን መልእክት በአጭሩ ወደ እናንተ አስተላልፌ የሚያቋጫው ይሆናል ማለት ነው። ከሁሉም አስቀድሜ ማውራት የምፈልገው ነገር ብኖር ከምንም ነገር ይልቅ የሰው ነብስ ይበልጣል። አንድ ነገር ከማግኛት ሀብት፣ ገንዘብ፣ ብር፣ ወርቅ፣ ቤት፣ መኪና ከመሰብሰብ ይልቅ የሰው ነብስ እጅግ ይበልጣል እና እባካችሁ በየዓለም ዳርቻ ያላችሁ ግጭትንና ሞትን፣ መዋጋትን፣ መገዳደልን፣ መጨፍጨፍን የምትመኙ የምትዘሩ ሰዎች እባካችሁ በአጭሩ እንድታቆሙና ወደ ፈጣሪ እንድትመለሱ ከዚህ ዘግናኝ የሆነ ድርጊት እንድትቆጠቡ፣ የፖለቲካ ቁማር እያደረጋችሁ ያላችሁ ወንድሞቻችን፣ እህቶቻችን ያሳዝናሉ። ዛሬ ስንት አባቶቻችን ሞቱ? ዛሬ ስንት እናቶቻችን ሞቱ? ዛሬ ስንት ወንድሞቻችን ሞቱ? ዛሬ ስንት ህፃናት ሞቱ? ስለዚህ የነሱ ሞት በጣም ያሳዝናል እና እባካችሁ ድሃ ህዝብን የፖለቲካ ቁማር ከምታደርጉ፣ ድሃ ህዝብን የፖለቲካ መጫወቻ ሜዳ ከምታደርጉ እባካችሁ ተውልን። ህዝባችንን ሰላም ይግባ፣ ህዝባችን ሰላም ይኑር። ኦሮሞ፣ አማራ፣ ትግራይ፣ ደቡብ፣ ሀዲያ፣ ከምባታ፣ ወላይታ፣ ስዳማ፣ ጋምቤላ ሁሉም ሰው በሰላም ይኑርበት። ተውት፣ ህዝቦቻችን ፈጃችሁብን። መደመር ብላችሁ ያመጣችሁት መጽሐፍ መቀነስ ሆኖ አገኘን። አረ ህዝቤ ወዴት እየሄደን ነው? ህዝቦች ወዴት እየተጓዘን ነው? መደመር የሚል ቃል መጣ። መደመር የሚል መጽሐፍ ተመረቀ። መቀነስ ነው እንዲህ የተመረቀው? መንግስትን በስርዓት ይምራ። የምንመራው ህዝብን በስርዓት ለሱ ተገዝተን እንኑር። የሚመራው እኮ የሚመራ ህዝብ ካልተስተካከለ አስቸጋሪ ነው። የሚመራውን በስርዓቱ ካልመራ የሚመራው ህዝብም አስቸጋሪ ነው። ስለዚህ ችግሩ ከማን ነው እንዳንል ግራ አጋብቶናል። ንጹህ ዜጎቻችን ጠራራ ፀሐይ ላይ ቪዲዮ እየተቀረጸ እየተገደሉብን ነው። አረንጓዴ አሻራ! የምን አረንጓዴ አሻራ? የምን ልማት ነው? ወንድምን፣ ጓደኛን፣ እናትን፣ አባትን አጥተው የምን አረንጓዴ አሻራ ነው የምትሰብኩን? ምን አይነት ዘመን ላይ ነን የደረሰ ነው? ሰውን ያልሆነውን የሆሊውድ ፊልም በቪዲዮ እየቀረጹ መግደል፣ እንዲሞታና እንዳልሞታ አገለባብጦ አይቶ በጥይት የሚገልበት ዘመን ላይ ደርሰናል። ዘረኝነት ይብቃ። ሁሉም ሰው በእኩልነት ይኑር። አማራም፣ ኦሮሞ፣ ትግሬ፣ ሀዲያ፣ ከምባታ፣ ወላይታ፣ ስዳማ፣ ሶዶ፣ ጋምቤላ፣ የፈለገ ጉራጌ፣ ስልጤ፣ ሀላባ፣ ሁሉም ሰው በሰላም ይኖር። የመጣነው ከአንድ አዳም ነው። ሁሉም የአዳም ዘር ነው። የማንንም ስጋ ብትቆርጡ የሚወጣው ቀይ ደም ነው። ከድንጋይ የተሰራ የለህም፣ ከአፈር ነው ሁላችንም። የማንንም እጅ ብትቆርጡ ወተት የሚፈስ ሰው የለም። ሁሉም ደም ነው የሚፈሰው። የአማራም ደም ቀይ ነው። የኦሮሞም ደም ቀይ ነው። የሀዲያ ደም ቀይ ነው። ሁላችንም የመጠነው ከአንድ ዘር ነው፣ ከአዳም ነው። ስለዚህ መገዳደል፣ መጨፋጨፍ፣ ዘርን ለይቶ ማጥፋት እስከ መቼ? እኛ ኢትዮጵያውያን በጦርነት የታወቅንበት ዘመን አይበቃም ወይ? ወንድሞቼ፣ እህቶቼ
መንግስት እያጠፋ ከሆነ ለምን እኛ አንስተካከልም? መንግስት እያስገደለን ከሆነ ለምን እኛ እርስ በራስ አንጠባበቅም? መንግስት ለፖለቲካ ፍጆታ እየተጠቀመ ከሆነ እኛ ለምን አንመከርም? እኛ ለምን አንመለስም? ለምን እምቢ አንልም? ለምን የሚመጣ መንግስት ሁሉ በህዝባችን ላይ ለምን ቁማር ይጫወታል? ዋይ ምን ሆነናል? ምንድን ነው የመጣብን? ምንድን ነው የወረደብን? በጠራራ ፀሐይ ላይ ሹማሽ አዛውንቶች፣ ህፃናት፣ አራሳ እናት እንኳ አቅፋ ያልሳመችውን ህፃን የሚገል ትውልድ፣ አረ አያሳዝንም ወይ? አይዘገንንም ወይ? ስለዚህ እባካችሁን ኢትዮጵያውያን፣ በሶሻል ሚዲያም ፖለቲካ የምተነትኑ ሰዎች ለዩቱብ ገንዘብ ብላችሁ ከእውነት የራቀ ውሸት ሰውና ሰውን የምታባሉ ከየትም ያላገኛችሁትን ፍንጭ ለራሳችሁ ጥቅም ብላችሁ ህዝብና ህዝብን የምታፋጁ እባካችሁን፣ እባካችሁን ተለመኑ፣ እባካችሁን ተለመኑ። ወንድሞቻችን የሚሞተው የአማራ ወጣት፣ የሚሞተው የትግራይ ወጣት፣ የሚሞተው የደቡብ ወጣት እዛ ሄዶ የሚፋለመው እኮ ምንም ግንኙነት የላቸውም። የምን ድንበር ጥላቻ የላቸውም። የአማራ ወጣት ሄዶ ትግራይን እኮ የሚወጋ ምንም የግል ቂም የለም። እዛ ጦር ሜዳ የሚዋጉ እኮ ወንድምና ወንድም ነው። ለምን ጦርነትም በጊዜ ሆኗል። ስህተትም ሊሆን ይችላል። እውነት በጊዜ ሂደቱ ብዙ ወንድሞቻችን አጥተናል። አሁን ደግሞ በተለየ መልኩ ንጹሐን ዜጎቻችን እየታረዱ ነው። ይህም አልበቃ ብሎ መንግስት በቂጡ ሳይቆጥር አረንጓዴ አሻራ ብሎ ማን የሚጠቀምበት ልማት ይሁን ማን የሚበላበት ልማት ይሁን የማይታወቀውን ዚባዚንኬ ሲሰብኩ እየሰመን ነው። ስለዚህ ወንድሞቼ፣ ስለዚህ እህቶቼ፣ ምን ላይ ነን? የት ላይ ነን? ምን እየሰራን ነው? እባካችሁን ህዝቤ፣ እባካችሁን ኢትዮጵያውያን፣ እንንቃ፣ አንታለል። የሚመጣውም የሚሄደውም በእኛ ላይ አይጫወት፣ ቁማር አይጫወት። ህዝብ ሆይ ንቃ፣ የፖለቲካ ፍጆታ አትሁን። የራሳቸውን የስልጣን መቆያ መሸጋገሪያ ድልድይ ያንሁን። ስንት ቦታ መድረስ የሚፈልጉ ትልቅ ዓላማ ራዕይ ያላቸው ወጣቶች እንደ ቅጠል ተራግፈዋሉ። እኔ አንተ ስደት ላይ ምናልባት የተስተካከለ ኑሮ ዳቦ እንጀራ ምናምን እየፈለግከውን በርገር እየገመጥክ ወንድምህ እንዲሞት መንገድ ዳቦ እንኳ ጠግቦ የማይበላ ወንድም ጦር ሜዳ ሄዶ ይሞታል። በዘር በጎሳ ፖለቲካ ይጣመዳል። ያንን ሴራ አንተ ትጎንግናለ። ያንን ሴራ ስትራቴጂ አንተ ትነድፋለ። ሂድ ተዋጋ፣ ሂድ ተደባደብ፣ ሂድ ተጣለ፣ ሂድ ግደል፣ ቁረጥ፣ ፍለት ትላለ። ለምን አንተ ሄዳ አትዋገም? ለምን ሄዳ አንተ የሆነ ነገር አታረግም? መንግስትም እባካችሁን ጥያቄ ካለም በአግባቡ ይመልሰን ዘንድ ህዝባችን እንንቃ። አማራን ገለ፣ ኦሮሞን ገለ፣ ሀዲያን ገለ፣ ወላይታ፣ ስዳማ፣ ከምባታ የተለያዩ በብሔር ላይ ተገልተ እኮ ትገላለ። ለጊዜ ምንም ትርፍ አታገኝም። ሀገር የትላለ? የት አባ ያመጣው ሀገር ነው? መሬት የትላለ? ይዘ አልተወለድክም። መሬቱ የኔ ነው ትላለህ? ከየት አባ አምጥተ ነው አንተ የመሬት ባለቤት የሆንከው? ይዘ ተወልደሃል እንዴ? በራቁት እኮ ነው የተወለድከው። እስቲ ልብስ ለብሶ የተወለደ ሰው አለ በዚህ ዓለም ላይ? በተአምር አይኖርም። ስለዚህ የሆነ ይዘ የተወለድከው ይመስል ከዚህ እስከዛ የኔ ነው፣ አማራ ነው፣ ኦሮሞ ነው፣ ከዚህ እስከዛ ደቡብ ነው ብለ ታከፋፍላለህ። ማን ነው አንተን እንደዚህ እንድታከፋፍል ስልጣን የሰጠ መብት የሰጠ? በጣም የሚገርም ህዝብ እኮ ነው የሆነ ነው። አሳፋሪ ትውልድ እኮ ነው የሆነ ነው። ቪዲዮ እየቀረጸ የሚገል እኮ ነው። ሞቷል ወይ ብሎ አገላብጦ የሚገል ህዝብ እኮ ነው የሆነ ነው። መሳለቂያ ሆነን
የሚዲያ ውጮች ሚዲያ መሳለቂያ ሆነን ይስቁብናል፣ ይጫወቱብናል። አይዘገንንም? ቪዲዮ እየቀረጹ መግደል አይደብርም? እንዴት ቢያስችለው ነው? መሬቴ፣ የትግራይ መሬት፣ የአማራ መሬት፣ የኦሮሞ፣ የደቡብ አሜሪካን ሀገር በርገር እየገመጥክ፣ አውሮፓ ሀገር በርገር እየገመጥክ፣ የፈለግከውን መኪና እየነደ ሃይላክስ ቪት ምናምን እያልክ ብራንዶችን እየቀየርክ በሰው ሀገር ላይ ተንደላቀ ዶላር እና ዩሮ እየመነዘርክ መሬቴ ኦሮሞ ትግራይ ትላለ። ብሔርን መርጦ የተወለደ ሰው አለ? እውነት አውቆ የተወለደ ኦሮሞ መሆን ፈልጎ የተወለደ ሰው አለ? ትግሬ መሆን ፈልጎ የተወለደ ሰው አለ? ለመሞት ምናልባት ጊዜ ያልደረሱ ህፃናት አያሳዝናችሁም? የፖለቲካ ቁማርተኞች በእኛ ላይ ይጫወቱ። ቀድሞ አያቶቻችን ዘመን ባልሰለጠኑ ዘመን ለስልጣን ጥማቸው ብዙ አባቶቻችን ደም አልባ አድርገዋል። በጦር ሜዳ የአውሬ ስሳይ አድርገዋል። የድሮ ታሪኮቻችን እንኳን መርሳት አቅቶን እስከ ዛሬ ስንባላ ሌላ ታሪክ ይቅር የማይለው ጠባሳ በትውልዳችን ላይ እየቀረጸን፣ እባካችሁን በስልጣን ላይ ያላችሁም የስልጣን ጥመኞች እባካችሁን ህዝቦቻችን አትጭረሱ፣ ወንድሞቻችን አትጭረሱ። እናቶቻችን ህፃናቶች እየሞቱ ነው። አዛውንቶች እየሞቱ ነው ለእናንተ ለፖለቲካ ፍጆታ። ስለዚህ መላ በዓለም ላይ የምትገኙ ኢትዮጵያውያን እናስተውል፣ እንገነዘብ፣ ቆም ብለን እናስብ። ሳይረፍድብን የተፈራረሰው ቤት መልሶ ለመገንባት ያስቸግራል ብሎ ፕሮፌሰር በየነ ጴጥሮስ እንደተናገሩ ዛሬ በቀላሉ እንደዚህ የምትበጠብጧት ኢትዮጵያ ምናልባት ለቀጣይ ትውልድ ታስፈልጋለች። እኛ ምናልባት የራሳችን እድል የትም ሰው ሀገርም ተሰደን እየኖረን ሊሆን ይችላል። ግን እባካችሁን የፖለቲካ ፓርቲዎችም የስልጣን ጥመኞችም አባቶቻችን፣ እናቶቻችን፣ ህዝብን አታባሉ። ይበቃል። እስቲ በዚህ ሰሞን ከምንሰማው ነገር የኢትዮጵያ ጦርነት፣ የኢትዮጵያ ችግር፣ የኢትዮጵያ መገዳደል እስቲ ከዚህ ይብቃ፣ ከዚህ አያልፍ። ሁሉም ሰው የራሱን አስተዋጽኦ ያበረክት፣ ሰላም ይውረድ፣ ኢትዮጵያ ሰላም ትሁን። ሰርቶ ለፍቶ ጥሮ ግሮ መለወጥ ሲገባ አንዱን ገሎ አንዱን በመደዳ መቅበር በእውነት በአንድ ጉድጓድ ውስጥ በመደዳ መቅበር በእውነት በየትም ዓለም ላይ ታይቶ የማይታወቅ ዘግናኝ ታሪክ፣ ዘግናኝ ድርጊት እየተፈጸመ ነው። ስለዚህ መላ ኢትዮጵያውያን ልንነቃ ይገባል። ይብቃ ይብቃ፣ በቃ በቃ ልንል ይገባል። ሁሉም ሰው በቃ ቻሌንጁን ተቀላቅሎ ከዚህ በኋላ ሞት ይብቃ ልንል ይገባል። በቃ ሞት ይብቃ፣ ከዚህ በኋላ ሞት አንፈልግም። ብዙ ዘመዶቻችን፣ ብዙ ወንድሞቻችን፣ ብዙ ጓደኞቻችን በጦርነት በተለያዩ ነገር በሴራ አጥተናል። ብዙ ምሁራን ሞተዋል፣ አጥንታቸውን ገብረዋል። እኔ ቤት አልደረሰም የምትል ሰው ካለ እመነኝ፣ እያንዳንዱን ቤት ያንኳኳል። ስለዚህ ያ ከመሆኑ በፊት ሁሉም ሰው ቆም ብሎ አስቡ። ይህ ችግር እንዲቆም ሁሉም ሰው የራሱን አስተዋጽኦ ያበረክት። ለጦርነት የተዘጋጃችሁ ጥቃቅን ለራስ ወዳጅነት አይሚሯችሁን ኮንትሮል ያደረገባችሁ ሰዎች የሰው ሞት ትንሽ ነገር መስሎ የማይታይባችሁ
ሰው ልጅ እኮ በዓላማ የተፈጠረ ነው። እግዚአብሔር ሰውን ልጅ ክሬት ሲያደርግ የራሱ የሆነ ሊያስፈጽመው የሚፈልገው ተግባር፣ ዓላማ፣ እቅድ አለው። ግን እግዚአብሔር የፈጠረው እግዚአብሔር መግደል ሲገባ ያለ ጊዜ ወንድሞቻችን የሚሞቱበት ጊዜ ይብቃ። ሁሉም ሰው ኢትዮጵያዊ በቃ ቻሌንጅ ሊቀላቀል ይገባል። በቃ በቃ እላችኋለሁ። ሰላማችሁ በያላችሁበት ይብዛ።